ፍሬው አንተ ላይ ከዚህ ቀደም ከሰራቸው ስራዎች አንድ ቦታ ላይ ደግሞ ስቱዲዮ ተገንብቶ የተለየ ደግሞ ልምድ ይሆናል ብዬ አስባለሁ እና ምን አይነት ነገሮችን አገኘህበት? በሲትኮም ደረጃ ልክ ነሽ፣ ለእኔም የመጀመሪያ ኤክስፒሪየንሴ ነው። ግን አሁን ሲትኮም ከአንዱ ከኮሜዲ ጀነር ውስጥ አንዱ ታይፕ ነው ሲትኮም እና ሲቹዌሽናል ኮሜዲ እንዲህ አይነት ቦታም ይፈልጋል። የሆነ ነገር ሴንተር ማድረግ አለበት፣ አንድ የሆነ ካራክተር ሴንተር ማድረግ አለበት፣ የሆነ ስቶሪ ሴንተር ማድረግ አለበት፣ እንዳልሹም ደግሞ የሆነ ሎኬሽን ሴንተር ማድረግ አለበት። እንደ ሴሪያል የማይቀያየር ምናምን ማለት ነው ቶሎ ቶሎ እና ከዛን ኤለመንቶች አንጻር ይሄ ሴትኮም በትክክል ፊት ያደርጋል ብዬ አስባለሁ። ከሚሰሩት ልጆች፣ ከሚጽፉት ልጆች፣ ከሚያዘጋጀው ዳይሬክተር አንጻር ብዙ የሚገርምሽ አይደለም። ያ ማለት ለምሳሌ በእኛ ሀገር በተከታታይ የቴሌቪዥን ድራማ ታሪክ በዛ ልክ በዛ በፕሮዳክሽን ልክ ጥራ ብትይኝ አሁን ትርታ ነው ልጠራልሽ የምችለው። ለብዙ ከዛ በኋላ ለመጡ በጣም ለሚገራርሙ ሴሪያል ድራማዎችም እንደ መሰረት የሆነ ነው። አሁን ላይ የታጠቃቀም በፕሮዳክሽን ኳሊቲ በየኤፒሶዱ ፊልም ይሰራለታል እንዴ እስኪባል ድረስ ማለት ነው። በየኤፒሶዱ ፊልም ነው እንዴ እስኪባል ድረስ አንድ ይሄ አሁን እኛን ስቶሪ ናሬት የምናደርግበት ናሬሽን እንትን ነበር አይደል? ያንን ቀይሮት የመጨረሻውን መጀመሪያ ላይ ጀምሮ እስከዛ ስንት ክፍል ድረስ መሄድ እንደሚቻል ምናምን ብቻ በሴሪያልም ታሪክ የራሱን ልምድ የሰጡ ክሮች ናቸው አሁን ወደዚህ የመጡት። አሁን ላይ ያሉት ጸሐፊዎችን ደግሞ ብታያቸው የሚገርምሽ ነው። እውነትም ሲትኮም በትክክል የገባቸው ልጆች ናቸው እና እኔም ከእነሱ የምጠብቅውን ነው። አሁን አይገርመኝም። አሁን ሶፎንያስ ታደሰ ከዛ ዳይሬክተርነት መጣ ይህንን ቢሰራው አይገርምሽም። አሁን በሲትኮምም አዲስ ነገር ይዞ መጥቷል ብዬ አስባለሁ፣ እንደ ሴሪያሉ ሁሉ ማለት ነው። ሌላው አሁን መርካቶ ስቶሪው መርካቶ ላይ ነው። አሁን ይሄ ስቶሪ ለምን ካሳንቺስ፣ ለምን መገናኛ፣ ለምን የሆነ ሳሙኤል ለምን እንትን አልተደረገም ብለሽ ስታስቢ መርካቶ ይሄ እንትኑ አለ መደበላለቁ መርካቶን ስታስብ ያው መርካቶ ውስጥ ገብተሽ የማታገኙ ነገር ነው። ማህበረሰብ ስብጥር ስለሆነ ስብጥሩ በጣም የሰፋ ነው መርካቶ ስንልና እዛ ውስጥ አንድ ቤተሰብ እንግዲህ ስንት ነገር ያጋጥመዋል። ያንን ይዞ መሄድ መቻል አሁን እኔ እንደ ኦዲየንስ እንግዲህ የራሱ ጀጅመንት ይኖረዋል፣ የራሱ መለኪያ ይኖረዋል። እኛ ግን እንደ ክሩ በጣም ደስ ብሎን ኢቨን መርካቶ እንደ አይነት ስቶሪዎች አሉ እማናቃቸው አሁን ብልሽ ያው እንትኑን ነው የምነግርሽና ይህም ነገር እዚህ መርካቶ የሚሆን ነገር ነው ምናምን እያለን እንድናወራበት ያደረገን ነው። እና ኢቨን መርካቶም ሲመርጥ አሁን ኖርማል የስራ ባህላችንን ነው ክሪቲሳይዝ እያደረገ የሚሄደው እና የምር የእኛን የስራ በዓል ለማግኘት መርካቶ ወሳኝ ቦታ ነው። መርካቶ የስራ ቦታም ነው። መርካቶ ውስጥም ደግሞ እንደ ከሽጉልላት አይነት ብዙ ሰዎች አሉ፣ እንደኛ ቤተሰብ አይነት ብዙ ሰዎች አሉ እና ለእኛ ማህበረሰብም የስራ ባህላችን ምን ይመስላል የሚለውንም ቆንጆ አድርጎ በሚጣፍጥ መልኩ የሚቀርብበት ነው እና የራሳችንን ምና ይመስለኛል የቱ ጋር ነን በየኤፒሶዱ የቱ ጋር ነን ብለን የምናስተውልበትም አጋጣሚ ነው ያለው እና በጣም ቆንጆ ጅማሬ ነው ብዬ አስባለሁ። በጣም የሚገርም ነው። ይኸው የመጀመሪያ ሲትኮም ነው። በብዛት ከዚህ ቀደም በፊልም ስራዎች ነበር የምናውቀህ። ምናልባት ከፊልሙ ወደ ሲትኮሙ መጣህ፣ ከዛ ደግሞ በአዲስ አሰራር ነው የተቀበለህ እና እንዴት አገኘኸው? እንደ ሲትኮም የመጀመሪያ ነው። ከሶፊ ጋር ከመጀመሩ በፊት ረጅም ጊዜ አውርተናል። ከዚህ በፊትም አንድ ላይ ነበር እና አንድ አመት ምናምን ሌላ ስራ ላይ ነበር እና በደንብ አውርተንበት ነበረ። ያው እንደ ሶፊ ያው ይታወቃል ሶፊ ምን አይነት ሰው እንደሆነ። በጣም ትልቅ ዳይሬክተር ነው። እንደዚህ አይነት ስራ ከሱ መምጣቱ የሆነ በጣም ትልልቅ ስራዎች ስላሉት ሊደንቀን አይገባም። እንደዚህ አይነት ስራ ከሱ መምጣቱ ከዚህ የተሻሉ በጣም ትልልቅ ስራዎች ወደፊት የምንሰራቸው ስራዎች አሉ። የሲትኮም ዋና ሀሳብ ስራ ነው። የስራ ባህላችን ነው የሚያሳየን። መርካቶ ላይ የተለያየ ሰዎች አሉ። በአቋራጭ የሚያልፍላቸው ሰዎች አሉ። በህልም ቁጭ ብለው የሚኖሩ አሉ። እንደዚህ ይሆናለሁ፣ እንደዚህ ነው ህልሜ፣ ግን ያው ለህልማቸው ምንም የማያደርጉ ሰዎች አሉ። ከትንሽ ደረጃ ደግሞ ተነስተው በጣም ትልቅ ቦታ ላይ የሚደርሱ ሰዎች አሉና ኦልሬዲ እዚህ ቤተሰብ ላይ እነዚህ ካራክተሮች እንዳላሉ፣ በህልም የሚኖሩ አለ፣ በአቋራጭ መንገድ ማለፍ የሚፈልግ ካራክተር አለ፣ ምንም ሳይሰራ ቁጭ የሚላል እና ያው መርካቶን እንደ መምረጣችን የስራ ባህልን ደግሞ ማስተላለፍ እንደመፈለጋችን መርካቶን መምረጣችን ተመራጭ ይሆናል ብዬ አስባለሁ እና በስትክክል ደግሞ ህዝቡም
ስለ ስራ ባህልና ስለ መርካቶም ቆንጆ ነገር ያይበታል ብዬ ተጠብቃለሁ። መጀመሪያ ተጠጋኝ፣ ከዛ በኋላ ሸሚዜ ያምራል ጩቤ ተኮስ ነው ወይ ተኮሶ ሲለኝ፣ አረ እኔ ጩቤ የለኝም መርካቶ የመጣሁት አባቴ ልፈልግ ነው። ወይኔ ሳብሽ እረኛውን ሳማረር በጉ ራሱ ይምጣ። ስሮ ካልከበቁት ከእንጂ ለእንጂ ነው የሚለው። እናንተ ያለማ መርካቶ ላይ የማይገኝም። እኔም ብለን ያስካለ ልጅ እንደዚህ የሚታለል ይመስላል እንዴ? እኩዬ ነው 2 አመቱ ነው? 2 አመቱ ነው። እሱ ግን የጀላቲ እንጨት መስበር ጀምሯል አሉ። ጉልላት ምን ይውጠዋል? የልጅ ልጁስ ምን ሰርታ ታበሏለች ብላ ታስብም እንዴ? የምሳሳት እኮ ነው። የሚከራይ አልጋ አለ። ይሄ ካላንደር ብቻ በቂ ነው። የት ውስጥ ፎቶ? አይ እኔ እኮ ከሰው ጋር በልቼ አላውቅም። አፋንቲ ነው ማለት ነው ያለብኝ። ሳላንኳኳ ሻንተል ካራክተሮቹን የገጸ ባህሪያዎቹ ስብጥር እናም ደግሞ መርካቶ ላይ በራሱ መሆኑ ብዙ አይነት ገጸ ባህሪዎችን ያሳየናል ብዬ አስባለሁኝ። ምናልባትም ደግሞ ያሉትም ደግሞ በእድሜም በተለያዩ ጀነሬሽንም ደግሞ ጋፕ ያላቸው ተዋናዮች ናቸው እንዲሳተፉ የተደረገው እና ካራክተር አመራረጡ ላይ እንዲህ አይነት ነገሮች ቅድሚያ ታስበውበታል ብዬ አስባለሁኝ። ስለ እሱም ትነግረን ነገር አለ? አዎ፣ ያው ድርሰቱም ላይ ራሱ ዳይሬክተሩም ስላለበት ካራክተሮቹን ያውቃቸዋል። አሁን ከጅባ ውስጥ እንዳለውም ቀድመው ነው ያወሩት እና ማለት እንትን ብሏል። ቀጥታ እነሱ አይነት ካስቲንግ አይደለም ተፈልጓል። በደንብ ትኩረት ማድረግ ይፈልጋል። ለምንድን ነው አሁን ሲሰራ አክተሩና ካራክተሩ በደንብ ተግባብተው የሚፈለገው ሲገኝ ነው ውጤታማ የሚሆነው። ያ በደንብ ጊዜ ተወስዶ ታይቷል ይመጣል ወይ የሚለው ነገርና እንግዲህ ጥሩ ነው መጥቷልም ብዬ ነው የማስበው። ደስተኛ ነው ዳይሬክተሩም አክተሮቹም ከካራክተራቸው ጋር በደንብ ተገናኝተዋል። አሪፍ ነው። ብዙ ጊዜ ምንድነው ብዙ ጥያቄዎችሽን ለጥያቄዎች ትክክለኛ መልስ ስለመስጠት ለሰራ ያሰብነውን ታሪክ መዘግዘግ ይሆንብናል። ስለዚህ በጥያቄ ብዙ አታመጭን። አስበቀስ ያወጣጣን ነው ቡና ከጠጣን በኋላ ነው የምናወራው። ጥሩ ነው። ከቋሚ ካራክተሮች ሌላ የሚገቡ ደግሞ እየመጡ ታሪካችንን እያገዙን የሚያልፉ ሰዎች አሉ፣ ካራክተሮች ይመጣሉ። እነሱ በራሳቸው ያላቸው ውበት ልነግርሻል። የሚመጡበት ምክንያት ለስቶሪውም ከለራቸውም እንቁልልጭ ነው የምለው ተመልከቱት። እንደዛ እያልክ ነው። እኔ በአጋጣሚ አንዴ ስቱዲዮ መጥቼ ነበረ። ፍሬውን፣ እዮብን፣ ቅድስትንና አንድ ተጋባዥ ተዋናይ ይመስለኛል አግኝቼ ነበረ። የተወሰነ የቀረጻውን ሂደት እየተመለከትኩት ነበር። በጣም ያስደስታልም። ከዛ ደግሞ ስሜት ላይ ለመቆየት የሚያደርጉት ነገር እንዲህ ነው እንዴ የሚሰራው ብዬ ለእኔ አዲስ ነው የሆነብኝ በጣም ብዙ ነገር። ከዛ ስቱዲዮውንም ደግሞ ስመለከተው ከዚህ ቀደም እንደዚህ አይነት ስራዎችን አይቼም ስለማላቅ ትንግርት ሆኖብኝ ነበር የወጣሁት እና እኩል ነው የጓጓሁት ከተመልካቾች እኩል ማለት ይቻላል። በተለይ ተጋባዥ እንግዶች ደግሞ የምርም የሚኖሩ ትክክለኛውን ህይወታቸውን ኖሮ ደግሞ ከእናንተ ጋር ተቀላቅሎ መስራት በራሱ አዲስ ልምድ ይመስለኛል እና
እናንተ ትወና ውስጥ ናችሁ፣ እነሱ ደግሞ የእውነተኛ ህይወታቸውን እየኖሩ ኮላብ ማድረግ አብሮ መስራቱ ምን አይነት ስሜት ይፈጥራል? ኢዮብ ነበር ይዛኔ፣ ፍሬውም ነበረ። በየኤፒሶዱ የተለያዩ ካራክተሮች ይመጣሉ። የሚመጡት ካራክተሮችም ታይፕ አላቸው። ስለዚህ አሁን ለምሳሌ ፍሬው ራሱን እዚህ ፊልም ላይ እዚህ ሲትኮም ላይ ባይኖርና ራሱን ሆኖ ሊመጣ ይችላል። ራሱ ፍሬውና ከነሱ ጋር ነው እንግዲህ የሚሰራውና ከባድ አይደለም። ሶሺየም ይያወራል እንጨቃ። እኔ ራሴን እዛ ቦታ ላይ ሆኜ ነው ማስበውና አሉ የኛ የራሳችን ካራክተሮች አሉና እኛ ደግሞ ካራክተራችን ሆነን ነው እነሱን የምናወራውና አሁን እንዴ ነው እዛ ቦታ ላይ ሆነ አብታሙ እንደዚህ ይወራኝ እንዴላለሁ ባላለሁ። ይጨንቃል እንጂ አሪፍ ነው በጣም። ግን ለኛ አላቅም መጥቶ ለሚሰሩ ስሜታቸውን አላቅም። እንደኔ ግን እነሱ ማቀለል ብሏቸው ያው እየኖሩ ነው ኖሯቸው ይመስለኛል። እንደኔ ግን ላይፍሽን እኮ ስታውኙ ይከብዳል ማለት ተዋና የሆነሽ መጥተሽ ስታደርጊ ይኖራል። በርግጥ አዎ ይከብዳል። ፍሬው እንዴት ነበረ? እንዳጋጣሚ ሆኖ ሁለታችሁ አንድ ቦታ ላይ ሆናችሁ አንድ ሰው ጋር ያወራችሁ ነበር እኔ የሚያየሁት የቀረጻ ቀንና እንዴት ነበር? አዎ ቆንጆ ነው። አሁን ሊተጋባዥም ሲባል ለምሳሌ ነው ማለት አሁን በጣም ኤክስፒሪየንስ ሊሆነ ዘፋኝ ሊኖር ይችላል። አሁን እምናቀው በእውኑ ዓለም እምናቀው ማለት እና ድንገት ሊመጣ ይችላል መቶ ፓርቲሲፔት አድርጎ ራሱ ሰጥቶ ምናምን ሊመጣ ይችላል። እንዲህ አይነት ሁኔታዎችም አሉ። ግን ቀደም እንደነገርኩሽ በቃ ሲትኮም የሚፈልገውን ኤሌመንቶች ስላሟላ እምታዩ እምትሰሚው ምናምን ነገሮች በሙሉ አሁን እንግዲህ አልዬ እጁን ለመንካት እንኳን የሚከብደን ሰው ነው። ግን አሁን እዛ ቦታ ላይ በቃ እንትነን ቤተሰብ ነን። በቃ እየተቀላቀልሽ ልክ ያ በሰራልሽ ፍሬም ውስጥ እንደፈለግን ነው የምንሆነው። ያ ማለት ቤቱ የምናየው የከለሩ ሙድ፣ እዛ አካባቢ ያለው ቫይብ በሙሉ እዛ ፍሬም ውስጥ ይከተናል ማለት ነው። እና ሰውም ተጋብዞ ሲመጣ እዮባ እንዳለው አሁን እውነት ምን ሊሉ ነው ምናምን እንላለን እኮ ገብቶ እነሱ ራሳቸው ነው ነው ለምሳሌ ዘፋኙ ነው ነው መጥቶ እንደ ራሱ ዘፋኝ ነው የሚያወራው። እኛ ግን ካራክተር ውስጥ ነን። ገብተሻል? አሁን እውነት እዮብን ሆኖ ሊመጣ እንግዲህ አላቅም። አሉ እንዲህ አይነት ነገሮች ይፈትናል። አላቅም ምንም ይፈትናል እንዴ በደንብ በቃ አሁን አስቸግሩ። በነገራችን ላይ እጄ ነው ጋሽኩላ የሆነች ሚስጥር እያንሸራተተች ነው። በቃ እኔ ቡና ውስጥ ምን እንዳለ ግን ቡና የኪዲን በውክልና ብለሻል ብኖር ሲቀረጽ። አይ ያው ኪዱ ያው ዛሬ ስላልቻለች ነው እሷንም ለማንሳት ያለው እንጂ ግን አብረውን ደግሞ እየሰሩ ሶፊን አሁን ሶፎኒያስን ደጋግማችሁ እያነሳችሁት ነበረ እና አብረውንም ደግሞ የሰሯቸው ከዛ ደግሞ እንደ ቲም እና እንደ ግሩፕ ደግሞ እዚህ ሴትኮም ላይ ያላችሁት ሰዎች እንደ ቤተሰብ ነው። በሁለት ቀን እየተነፋፈቅን ነው እያለኝ ነበር አላዛር። ከዛ በፊትም ደግሞ ኪድን በስልክ ማግኘት ነበር እና ደግመን እስክንገናኝ ድረስ ያለው ነገር ቤተሰባዊነቱ በጣም ጠንካራ ነው እያለችኝ ነበር እና ስለ አብረውነታችሁ ደግሞ እናውራ እስኪ። ሳንለይ በቀን በቀን ነው ተገናኝተን የምንሰራው። የተወሰነውን ጊዜ ስራ አገባደን ከዛ በኋላ ወደ ሌሎች ጉዳዮች ሄደን ደግሞ ከርመን ተመልሰን መገናኘት አለብን እና በቀን በቀን መገናኘታችን ቀላል አይደለም። ማለት ማታ ከስራ ወጥቼ ወደ ቤት እሄዳለሁ ከእውነተኛዎቹ ቤተሰቦቼ ጋር አድርና እንደገና ደግሞ ኑሮ ከሰራቸው ቤተሰቦቼ ጋር ደግሞ በማግስቱ መጥቼ እንትን ስል በደንብ እንደ ቤተሰብ እየሆንን ነው። እና ቤተሰብ አንድ እና ቤተሰብ ሁለት እያልሽ ቁጥር መሰጫቸው ደረጃ ሳውጭላቸዋለሽ እንጂ ቤተሰብ ነው። በእርግጥ በሁለተኛው ቀን ነው ይናፈቀችኝ ባለቤት የሌላ ነገር እንዳይመስላት እየሰጋው እንጂ ናፈቀች ሌላ ብቻ የልጅ ልጅ ሆና ስለምትሰራ ምንም ሊመስላት አይችልም ባለቤት እንጂ ነው። እና ለምንድን ነው ቺኳ ብቻ የምትናፍቅህ እንዳትይ ደግሞ እሷት ልጅ የልጅ ልጅ እሷት እነኝህ ጥገኞች ናቸው ያመጣው ሊናፍቃቸው እንዲህ ጥገኞቹ ደግሞ እንደገና ታሪኩ እንትን መፈልፈል ሊኖርብን ነው አልናገርም ይህንንም እዚህ ጋር ቆመዋለሁ። ሰላም ግን እንዳላዛር ናፍቀሻል ወይ?
ቤተሰቦቼ ሌላ ነገር እንዳይመስላቸው እንጂ ሌላ አባሴ ያያለ። ሁሌ በቀን በቀን ስትገናኝ ዛሬ የሆነ ነገር አሳልፈሽ ነገ ያን ነገር ስታጪ ይናፍቃል፣ ሙሉ ድባቡ ይናፍቃል። እና ሁሉም ይናፍቁሻል በጣም። እና ናፍቄያለሁ። በተለየ ያው አልታ ናፍቀኛል። እየተፈከረላት ጥሩ ግን አስቸጋሪ ነገር ነበር። በጣም በጎጎኑን ነው ያወራኝ ነበረው። ግን በጣም አስቸጋሪ ቻሌንጂንግ የነበረ ጊዜ ነበር። አጭርም ቢሆን እየተጫወትን ነው ስራ ምን ሰራው ምንም አይመስለኛል። እንደዛ አይነት ነገር ያሳለፈው አይመስለም። በቃ በየቀኑ ተገናኝተን የራስህን ደስታ እያሳለፍን ነው የምንወጣው። እኔ ሰው እየተዝናና እንደዚህ ስራ የሚሰራ ከሆነ ዲ ሲትኩም ለዘላለም ምን አይኖር ቲያትር አይኖር? አይ ይኑር፣ ሁሉም ይኑር አላቸው። የሚመግቡት ነገር አላቸው፣ ግን ሲትኩም ለዘላለም ይኖር። አዎ እንደዛ ይመስላል። እኔ መጥቼ ባየሁት ጥቂት ጊዜ እንደዚህ አይነት ነገር ነው እየታዘብኩት። በጣም ደስ ይላል። እናም ደግሞ በጉጉት የምንጠብቀው ነገር ይመስለኛል። ይህ ስልሽ ግን ፈተናዎች ይኖራሉ። ፈተናዎቹን ግን በቀላሉ የሚያልፉ ሙያተኞች ናቸው ያሉት። በዚህ ሲምፕል በቃ ነገሩን ያቀለሉ ባለሙያዎች አሉ። ምክንያቱም በጣም የቆየንበት በጣም የለመድነው ቦታ ላይ ነው ያለ ነው። ያሉትን ችግሮች እናውቃቸዋለን። ያሉትን ችግሮች እንዴት ነው የምናልፋቸውም ከልምድ አግኝተናቸዋል። ችግሮች ታፍነዋል፣ ደግሞ ታፍነው ይቀራል። ምንም አያመጡም።